ተያይተውና ተፈቃቅደው ተዋደውና ተፋቅረው ፍቅራቸውንም በጋብቻ አስረው በትዳር ተጣምረው የሚኖሩ ሰዎች ቀጣዩ ምኞታቸው ዘርዘርተው ፍሬፍርተው ትውልድ ማኖርና ልጃቸውንም በጉያቸው ማቀፍ ቢሆንም እንዳለመታደል ሆኖ አንዳንዶቹ ልጅ የመውለድ ምኞታቸው ሳይሰምርላቸው ይቀራል እንዲህ ያለው ምኞታቸው ይቃናላቸው ዘንድ ታዲያ ብዙ ሰዎች ብዙ አማራጮችን ይፈልጋሉ ከእምነትና ከጸሎታቸውን ባሻገር ሕክምናው ይዞላቸው የመጣላቸውን ሲሳይ የሚቋደሱም ብዙ ናቸው ሲሉ የሕክምና ባለሙያዎች ይናገራሉ በኢትዮጵያም የመካንነት ችግር ላለባቸው ሰዎች በዘመናዊ ሕክምና ልጅ የወሉ ዘንድ የዛሬ ዐሥር ዓመት ገደማ በቤቴል ቲችንግ ሆስፒታል ተጀምሮ ነበር ይሁንና እንዲህ ያለው ሕክምና የሚስተናገድበት ሕግ ባለመኖሩ ሕክምናው እንዲቋረ ተደረገ ከዚያም ወዲህ እነሆ ሕግ ወጥቶ መመሪያውም ከጸደቀ ከአሥር ወራት በላይ አስቈጠረ ሲሉ ዶክተር ይገርሞ አስፋው የቤቴል ቲችንግ ጄኔራል ሆስፒታል ማኔጂንግ ዳይሬክተር ነግረውናል ይህን ያወቁና ከዚህ ቀደም በሆስፒታሉ ይሰጥ የነበረውን አገልግሎት የሰሙ ከ2500 በላይ የሚሆኑ ባለትዳሮችም ለዘመናት ሲያልሙት የቆየውን አይናቸውን በዓይናቸው ለማየት ያላቸውን ጉጉት ለማሳካት ተመዝግበው እየተጠባበቁ ነው ዶክተር ይገረሙን ለመሆኑ እነዚህን የመውለድ ጉጉት ኖሯቸው ልጅ መውለድ ያልቻሉትን ሰዎች እንደምን ይሆን በሕክምና ልጅ እንዲያገኙ የምታደርጓቸው ብለን ስለ ሕክምናው አሰጣጥና ጅማሬ ጠይቀናቸው ይህን ነግረውናል ከሰውነት ውጪ በላቦራቶሪ አዳቅሎ ከዚያም በኋላ ወይም ልጅ የሆነውን ከሶስት ቀን በኋላ እናት ማህፀን ውስጥ የሚደረግበት መንገድ ወይም አገልግሎት ጀምረን ነበረ እና ለተወሰነ ጊዜ ይህን አገልግሎት ከሰጠን በኋላ ጤና ጥበቃ ሌሎች ፓርትነሮች ፈልገን ለማስፈቀድ በምን ጊዜ ለዚህ አገልግሎት ህግ መውጣት አለበት ተብሎ የዛሬ አራት አምስት አመት ይመስለኛል ያው ይህንን አገልግሎት መስጠቱን አቆም ከዚያ በኋላ በህግ በፓርላማ በኩል ከተወሰነ ጊዜ በኋላ ከሶስት ከአመት ከአራት አመት በኋላ ያው ህግ ሆነው ሊጸድቅ ችሎ ነበረ ከዚያም በኋላ ለጤና ጥበቃ መመሪያውን ደግሞ ሲያወጣ የተወሰነ ጊዜ ቆየ አሁን መመሪያውን ጤና ጥበቃ ካወጣ ኦሎሞስት ወደ አስር ወር አካባቢ ይሆነዋል መመሪያው ከወጣ በኋላም ሆስፒታሉ ፈቃድ ወስዶ ለሕክምና የሚሆነውን ቦታ አዘጋጅቶ ከውጭ ሀገር ባለሙያዎችንም አነጋግሮ ሥራውን ለመጀመር ተዘጋጅተዋል ብለዋል ነገር ግን እነዚህን ልጅ የመውለድ ምኞታቸውን በተስፋ ሲጠባበቁ የነበሩ ሰዎች ተስፋቸውን የሚያርቅባቸው ችግር ተከስቷል ትልቁ ችግር ሆነ የታየ ለዚህ አገልግሎት የሚውሉ መድኃኒቶችና የላቦራቶሪ ኃላቂ ቃዎች አሉ እነሱን የውጭ ምን ዛሬ አግኝቶ ሀገር ውስጥ የማስገባት ሁኔታ ነው እና ያንን አገልግሎት በባንክ በኩል የማግኘቱ ሁኔታ በጣም ዝግቶብናል በዛም ምክንያት እስካሁን ድረስ አገልግሎቱን ለመጀመር አልቻለም እነዚያ ከሁለት ሺ አምስት መቶ በላይ የሚሆኑት ተስፈኞች ህክምናውን ለማግኘት የሚያስችላቸውን ቅድመ ምርመራ አጠናቀው የሚጠባበቁ ቢሆንም በተለያዩ ምክንያቶች ይህችው ብልጭ ያልችላቸው በህክምና ታግዘው ልጅ የማግኘት ተስፋቸው ልትጨልም ትችል ይሆናል ሲሉም ስጋታቸውን ነግረውናል ምሳሌ አንዳንዶቹ ወደ መጨረሻው የወሊድ እድሜ አካባቢ ያሉ ግለሰቦች አመታት ሳይሆን ወራትም ችግር ሊያመጣባቸው ይችላል እንቁላል የማመንጨታቸውን ሁኔታ ሊያቆሙ ይችላሉ ለምሳሌ ሞር መቆየ በተለይ እድሜያቸው ገፋ ያሉ ወደ ሰላሳ አምስት ከዚያ በላይ ለሆኖች ችግር ሊያመጣ ይችላል የኢትዮጵያ የመድኃኒት ፈንድና አቅርቦት ኤጀንሲም እንዲህ ያለው አገልግሎት ለሚሰጡ የጤና ተቋሞች የምታደርጉት ድጋፍ አይኖሩም ይሆን ብለን ጠይቀናቸው። ለማንኛውም የሕክምና ተቋም የሚፈልገውን መድኃኒትና የሕክምና ዕቃ እንድንገዛለት አስቀድመው ከጠየቀን እንገዛለታለን ብለዋል ቁጥራቸው የበዛ ሰዎችም ወደ ህንድና ታይላንድ አሊያም ወደ እስራኤል ሄደው እንዲህ ባለው ሕክምና ልጅ መውለድ ሕልማቸውን እውን ያደርጋሉ ያሉ ሲሆን ለዚህም ከሁለት መቶ እስከ ሦስት መቶ ሺህ ብር ድረስ ያወጣሉ ብለዋል እኛ ሕክምናውን ከጀመርን ግን በግማሽ ዋጋ ቀንሰን ሕክምናውን እንሰጣለን ሲሉ ዶክተር ይገረሙ ነግረውናል